ሰላም ውድ ጓደኞቼ፣ እንደምን አድራችኋል? እንደምን ከርማችኋል? እኔ ያለሁላችሁ እግዚአብሔር ይመስገን። ሁላችሁ ማሳያችሁ ነገር ዛሬ ምንድን ነው መሰለ? ጉዞ ወደ ሀገር ቤት ረመዳን ማምለጥ ይላችኋል እንዴ? ነው በእናታችሁ እስኪ ከኔ ተማሩ ብዬ ነው የሆነ ቪዲዮ ልቀርጽላችሁ የፈለግኩት ማለት ነው። ምንድን ነው ይሄ ሁላ ኮተት? አስቡት እንግዲህ ይሄ ሁላ ኮተት ማለት በጣም ቆይተዋል ሻንጣ ውስጥ። በእርግጥ ካርጎ አደርጋለሁ ያልኩኝ ነበረ፣ ግን ስላልተመቸኝ ካርጎ ለማድረግ እዚህ ጋር እንግዲህ እንደምትመለከቱት ብዙ እቃ ነው ያለው። የትኛው ይሻላል? ካርጎ ማድረግ ነው የሚሻለው ወይስ ይዞ መሄድ ነው የሚለውን ከእናንተ ፈልጋለሁ አስተያየታችሁ ማለት ነው። እዚህ ጋር እንግዲህ አስቡት፣ በየጊዜው እኔ ቪዲዮ እንትን እያደረግኩኝ ምንድነው እያጠብኩ አስቀምጠዋለሁ ነበረ። አሁን ግን ትንሽ ቆይቷል ከአጠብኩትኝ። ዛሬ ላናፍሰው ብዬ ወጥቼ ይሄ የምትመለከቱት ደግሞ ጫማ ነው። የጫማ ሱቅ ልከፍት አይመስልም። በቃ የህፃናቶች አለ፣ የትልልቆች አለ። እነዚህ ቆንጆ ቆንጆ ጫማ ናቸው። የተወሰኑት ግን ስኒከሮቹ ትንሽ እንትን ናቸው። ይሄ ህፃን የእህቴ ልጅ የገዛሁላት ነው። እነዚህ ደግሞ ጠቅላላ የእኔ ናቸው አብዛኞቹ። ይሄ ደግሞ ከኦንላይን የምገዛው እቃ ነው ማለት ነው። ከኦንላይን ላይ ቆንጆ ቆንጆ እቃ አለ። ነገር ግን ሲመጣ አንዳንዱ ትክክል አይደለም። እዚህ ጋ የምትመለከቱት ሻንጣ ውስጥ ያለ ልብስ ነው። ከዚህ ውስጥ ይቅርታ፣ ውስጥ አለ። እኔ እንደው ለሳምፕል ብዬ ያወጣሁትኝ ነው እንጂ ውስጥ ክላሴ ውስጥ በጣም ብዙ ልብስ አለ ማለት ነው። እና ብሬት ሄደ ስለካ እዚህ ነው ለካ። አይ እንደምን ይሻለናል እና እዩት እስኪ ሀሳባችሁን አስተያየታችሁን በኮሜንት ላይ ጻፉልኝ። ከምር በጣም ብዙ ሻንጣዎች ናቸው ያሉት። ግማሾችን አላወጣኋቸውኝም እንጂ እንደዚህ ነው። ግን ቪዲዮ ተገልብጠዋል። ለምን እንደሆነ አላውቅም። የገለበጥኩት ይሄ ደግሞ አዲስ በቅርብ የገዛሁትኝ ነው። ምን እንጃ ሳምንት ማይሆኑ በጣም ቆንጆ ቆንጆ ጋ ነው የገዛሁት። በእርግጥ ግን ምን ዋጋ አለው ነው አሁን ትርፉ፣ ምን ዋጋ አለው? እነዚህ በጣም ቆንጆ። ይሄ ለአባት የገዛሁለት ነው። ይህ ለእህቴ ልጅ ነው። እነዚህ በጣም ብዙ አሉ። ከሚሰጡ ምናምን ኮተት በኮተት አይገልጸውም። እንግዲህ እዩት እንደምትመለከቱት፣ ይህ ለእናቴ የገዛሁላት እንደ ፎጣ ነው። በእርግጥ ሁለት ነው፣ እናቴ ሌላም አላት። ለአባቴ ደግሞ ብትን ጨርቆች፣ በጣም ብዙ ብትን ጨርቆች ለወንድሜ እንደዛ በጣም ብዙ ነው። የሚገርማችሁ ነገር አንድ ሁለት ስትሉት ትንሽ መስላል እንጂ ኮተቱ ብዙ ነው። አባቴ እንደዚህ አይነት ኮፍያ ይወዳል እና ለዛ ነው። ይሄ ደግሞ የህፃን ልጅ ነው፣ ለሲስተር ልጅ ማለት ነው። እሷን የገዛሁላት ግን ልጁ አድጓል ኦልሬዲ። እንግዲህ ቀጣይ ለራሴ ልጅ ይሆናል በቃ ሲወለድ። እች ደግሞ እንደ ለብርድ ጊዜ የምትሆናት ስንወጣ የምንለብሳት ናት። ቆንጆ ናት፣ እንደ ዳንቴል እንደ ሱፍ ነገር ናት። በጣም የምታምር ናት። ያው ሱሪ አልለብስም እንጂ እኔ በተለይ ሱሪ ታለብሰው እቺ በጣም ቆንጆ ናት ማለት ነው። ይሄ በሻንጣ ገና ሻንጣ ውስጥ ያልገባ ነው፣ ፌስታ ላይ በቅርብ ተገዝቶ የመጣ ማለት ነው የምትመለከቱት። እና በተለይ እኔ ጫማዎች እየተበላሸ ጫማ ለሚገርማችሁ ነገር ከመቆየቱ የተነሳ ይሄ 10 ብር ነው በኢትዮጵያ ማለት 10 ብር 1000 ምናምን ብር መሰለኝ። እና ይሄ እነዚህ ናቸው። እነዚህ በጣም ትንሽ ቆየት ብሏል። ይሄ በሙሉ ሻንጣ ውስጥ የተቀመጠ ነው። እነዚህ በቅርብ የገዛኋቸው ናቸው። እነዚህ ስኔከሮቹ አሁን በቅርብ ነው የገዛችሁ፣ ከዚያ ቅድም ካሳየኋችሁ ልብስ ጋር ማለት ነው። እና እዩት እንግዲህ ኮተታችን ሲበዛ በእውነት በጣም ነው እኔ እንትን ያለኝ ሳላስበው፣ እንዲህ ነኑላ ነው በቃ የገዛሁት ወይም ብዬ አሰብኩ። ቀለም ሊቀባ ተብሎ ክላሴ ይህን ሳስበው አስቡት እንግዲህ ሁላ ኮተት የት እንደማደርግ ሰንፌ እምቢ አልኳቸው ማለት ነው። ይሄ ደግሞ ኢትዮጵያ ላይ አይቆይም በእርግጠኛ ነኝ። የጠጠሩ ምናምን በአንዴ ነው የሚያወልቀው። ስለዚህ እንደው ተገዛ እንጂ ማለት ነው። ሰው ባዶቻችን ስንሄድ ስለሚደብራቸው ብንሰጣቸው የተሻለ ነው በሚለው ማለት ነው። ይሄ በጣም ቆንጆ ነው። ሶሉ ከታች በጣም አሪፍ ነው። ይሄንኛው ሌሎቹ እንኳን አያላቅም። ያው ጫማ ስንገዛ ብዙ ጊዜ ሶሉን ማየት አለብን። ለምንድን ነው መስቀል ያለበትም አለ። በጣም ብዙ ነገር አለ አሁን ላይ እና ጥንቃቄ ለማድረግ ያክል ነው። እንዲሁም ሶል ላይ ስንገዛ ሶሉን በጣም ቼክ ማድረግ አለብን። እኔ አሁን አይቼዋለሁኝ፣ ግን እያወቅኩን የገዛሁትኝ አማራጭ ስለሌለ ሌላ ማለት ነው። ይሄ ደግሞ ይሄ አረንጓዴ የምትመለከቱት ማለት ነው። እዩትኝማ እንዴት እንደሚሆን እያያችሁት ከሆነ ማለት ነው። እዚህ ጋር ምንድን ነው የሆነው? ይላጣል ስለቆይ አዲስ ነው አልተለበሰም።
አለበስኩትኛ አንድም ቀን አለበስኩትም። የሚገርማችሁ ሶሉ በጣም አሪፍ ነው። ከላይ ግን ጨርቁ እንዳለ ፍርፍር ነው። ይሄ እንደምታዩት ስንትን እንኳን አልተላጠም፣ ወረቀቱ እንኳን አልተላጠም ማለት ነው። ግን እዩት ከዚህ ጋር እንዴት እንደሆነ እዩት፣ እዩት እንዴት እንደሚፈረፈር ማለት ነው። እና ትንሽ አንዳንዴ በጣም ያናድዳል። ይሄ ራሱ ይሄ ተለብሷል። አንድ ቀን ነው የለበስኩት። ለዛውም በመኪና ነው የሄድኩትኝ፣ በመኪና ነው የመጣሁት። ግን ይሆናል አይደለ ነጫጭባ ነገር ሆኗል ስለተቀመጠ ይመስለኛል። ይህን ይመስላል። እዚህ ጋር ደግሞ ከላይ ቤታችንን ላሳያችሁ ነው። መጨረሻ ላይ ቤታችንን ታዩታላችሁ። የለፋውበት የአረብ አገር ቤት ላሳያችሁ በዛው አጋጣሚ። ይህ ነው እንግዲህ ይህ ሁላ ኮተት ማለት ነው። ይሄ በገሚስ ነው፣ ለዛው በከፊል ማለት ነው። በከፊል ይህ እንደምታዩት ነው እንግዲህ። ከዚህ በላይ ደግሞ ይህንን የሚያክል ደግሞ ውስጥ አለ ማለት ነው። አስቡት። እዚህ ጋር ደግሞ ከላይ እንግዲህ ይሄ ወደ ላይ ሰውጣ ነው። ላይ ቤታችን ደረጃ ላይ እየወጣሁኝ ነው ማለት ነው። አሁን ከላይ ያለ ቤታችን የቤታችን ዲዛይን ከፈለጋችሁት ምናልባት በሚል ማለት ነው። የወደድኳት ነገር ብትኖር እች ዲዛይን የምታዩት ዲዛይን በጣም የወደድኳት። የምን ማስቀመጫ እንደሆነ አላውቅም፣ ጫማ ይሁን ይሁን አላውቅም። ይሄ የእንትን የልብስ ክፍል ነው፣ ልብስ ቁምሳጥን የሚደረግበት ማለት ነው። ገና ነው የቀለሙ ቀረሱ ስለለ። ይሄ ደግሞ አሽገውት ነበረ እንደዚህ ሰርተው በፌስታል ከስር እስከ ከታች እስከ ላይ ታሽጎ ነበር ማለት ነው። አሁን ግን ከፍተውታል። አሁን ከፍተውታል። ሲከፍቱት አሁን በዚህ ጋር እኔ አልገባኝም። በር ይሁን ምን ይሁን አላውቅም። ልጅ ቤት ነው ማለት ነው። ይህ ደግሞ መኝታ ክፍሉ ነው። ሁላቸው መኝታ ክፍሉ ይሄ የእንትን ነው የአልጋ እንትን ነው እንደዚህ የተሰራው። ልክ ያለበት ፊት ለፊት የምታዩት በአልጋ ቅርጽ ነው እና እኔ ግን አስጠላኝ። ምንም አያምርም። እዚህ ጋር እንዴት እንደሆነ ባላውቅም ከላይ መብራቶች ምናምን ይደረጉለታል። ከላይ ኮርኒሱ ደግሞ እንደዚህ ነው፣ በጂፕሰን ያበደ ነው። አሁን እዚህ ጋር መብራት ጌቶች የሚንጠለጠሉ ይደረጋል። አስቡት እንግዲህ ከዛ ጓደኞችን እያመጣ ሲጨፍር ነው እንግዲህ የሚያመሸው ማለት ነው። መተኛት እንኳን እንጂ። ከዚህ ደግሞ ፊት ለፊታችን ያው ቪዲዮ አለ። ሌላ ቪዲዮ በርግጥ ዛሬ ታዩታላችሁ ተስፋ አደርጋለሁ። ዛፎቻችን እያየን እዚህ ጋር ደግሞ ቴምር አላያችሁ? ቴምሩ እሸቷ ሽቷል፣ ግን ገና ነው። የሚገርመው በፊት ረመዳን ሲመጣ ይሄ ቴምር እንትን ይል ነበረ፣ ምንድን ነው ያፈራ ፍሬ ደርሶ ነበር፣ ግን ገና ነው። ገና ጅምር ነው ማለት ነው። አረንጓዴ ዛፍ ምናምን ማየት በጣም ነው የምወደው። በጣም ነው ደስ የሚለኝ። ሰፈራችን በጣም በጀርባ በኩል ይሄንን ይመስላል፣ ግን የኛ ቤት የሚያምረው በፊት ለፊቱ ነው። በፊት ለፊቱ በጣም ብዙ ሱቆች አሉ። በቃ የሆነ ትልቅ እንትን ነው ይመስላል። እዚህ ጋር ደግሞ ላሳያችሁማ፣ ይሄ ሽንት ቤት ነው። በነገራችን ላይ ሽንት ቤት ነው። እዚህ ጋር ለምን ፈልጉ እንደሆነ አላውቅም። ልብስ እንትን የፎጣ ምናምን ማስቀመጫ ነው መሰለኝ። ከላይ ደግሞ በፊት አረንጓዴ የነበረው ቀለም ቀብተውታል። ይህም ይመስላል። ገና አላለቀለትም ማለት ነው። ቀስ ያልቅለት እኔ የመሰለ ቤት ይሆናል ማለት ነው። ለምርቃት ስጣቸዋል። በስመ አብ መኝታ ቤት ይህንን ያክል ስፋት፣ አንድ ሳሎን ማለት ነው። ታች ያለው ሳሎናችን እንኳን ይህን ያክል ይሰፋ። ይህንን ይመስለላቸዋለሁ። የሚወደዱ ጓደኞች ስ ትንሽ ነገራችሁ ይሆን ይችን ነገር ግን ወድጃት አለ፣ ግን ለምን እንደሆነ እስኪ እናያታለን። የመጽሐፍ ማስቀመጫ ይሁን ጫማ ብቻ አላውቅም፣ የምን ማስቀመጫ እንደሆነ ማለት ነው። ከዛ በዚች ጋር አዲስ በር ነው ይሄ፣ እንወጣለን ማለት ነው። ከዛ እንወርዳለን ወደታች። የኔ በር እዛ ጋር ነው። በቃ ያለ በጌታችን አለ እየተያያዘ ነው።
እንግዲህ ጉዞ ወደ ሀገር ቤት ይሄን ይመስላል ማለት ነው። ከምን ጉዞ ወደ ሀገራችን ኮተታችን ይዘን ወደ ሀገር ቤት ናቸው። እንግዲህ ከወደዳችሁ ላይክ እና ሼር ማድረጋችሁን አትርሱ። ወደሚች በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ፍርጥታ ረመዳን ማምለጥ ያለብን እንግዲህ